السلام عليكم ورحمة الله وبركاته. أموتوا بيسبو سلام ناتو عندي ناتو سرا تينا كل سلام كل أمان الحمد لله كنيقة كل سلام كل ملكة بيا لا تباتي الله سلامنا إذنته كل ما إليه عندي سنو سرا عندي زوجتال الحمد لله كنيقة كل سلام الله سبحانه وتعالى هجرات سلام فكر عند نتستات بلا تشوب يا لا تشوب الدوار بيا ما نوتها تصلوا لهجرات دعاء النرك اهون يا موتا موتا النزاري تنش لا ورا مطط ونت مالتنا بطام اساس بني لهجري نجر بطام كلك بلا اساس بني لهجرات سلام تمنوا لهجرات سلام صلوا لهجرات سلام دعاء ارجو مسلم كريستيان ما ناتشو ايتوبيا وناتشو لايتوبيا سلام ለኢትዮጵያ ሰላም ሲበቁ በያላችሁበት ማለት ነው። በጣም አሳስባል እነት ሰው ሰውን ይያጋጨናል ያለ በዚህን ሰዓት ማለት ነው። እና ጂጂ ሰምታችኋል ሀ? በጣም ይገርማል በጣም የተመቸኝ አሰናችን ሳሳ ይያዘልን ያጫሉ መሞት ያጫሉ ደመሰስ ልባችንን እንደሰበረው ይሄን ማለት አለበት والله يجون ما غنيت لبت يونت ارمي جاي وسدات تشي جيجيكيا ميتلات يلتم يالچبت بوتا يميتلات يلم اونت بالات نو انديز انديز ايتوبيا ايدلنم اني اورومو اورومو هو انونالن لمسا اني اراساچن مانگست انونالن يالچن مندن اهون انا بطام اسازنال እና በጣም አሳዝናል እነት ምን እንደምላላቀም በየሚዲያ ምወር የሞተ አንድ ሰው ሞተ ነፍሱን ይማረው ምን ማረግ አይቻለም አንዴ ከሞትኩ አልመለስም አልመለስም ትመልሱኛላችሁ ወይ ትመልሳላችሁ አይመለስም አንዴ ሰው አንዴ ከሞተ ሞተ خلاص ሞት ደሞ በሁላችንም ላይ ያለ ነው ተራችን እንጠብቃለን እንጂ እና ይባካችሁ የምናወራ ወይስ የምንለጥፍ ነገር ይያሰም እቺ ደሞ ጂጂክ ያስ ጀመር ደሞ ምንም ቁም ነገር የለት ማለት ምንም ምሳሌ ነገር ሲጀመር ነው خلاص ما كنا بشي رفاره بس الجمر الشام نغرهم سنت بوتا شيرت بوتا سوى ما بقتت لين جاري منتين يما قنقا إياس تمارين من بجانا سوى والله بقى واسع زمان ايو ايام فوتو تمالكتو بقى ما سازنال يحبيين فوتو عندي مدرقة قرارتو بقى يقير رقتو ايه اون تقرونو ايه زراني النت مبان نغر አረ አላህን ፈርታችሁ ፈጣራችሁን ፈርታችሁ ሀገራችን አንድ ኢትዮጵያ ነች አንድ ኢትዮጵያ ነች ኢትዮጵያ አይደለንም ማለት አሁን በአንደፋ የኢትዮጵያ ባንዲራ ለምን ለበሰች አሁን የኢትዮጵያ ባንዲራ ለብሳ ይሄ ባንዲራ ማለት እኮ ኢትዮጵያን የሚገልጽ ነው የኢትዮጵያ መግለጫችን ነው ባንዲራ የኢትዮጵያ ባንዲራ እኮ ለላ ያለ ያደረገች እንጂ ሞኝ እንዴ ቢታስብማ ታስባለች ሐሳብ የላትም እንጂ ለላ ያዛችሁ የኢትዮጵያ ባንዲራ ኢትዮጵያ አይደለንም በቆርሞት ኦሮሞ ሆነን ካሁን በኋላ ምንድነው አላችሁ ካሁን በኋላ ዝም ይካላችሁ ባህሪያ ሆናችሁ ገነሱ እግር ስርት ኖራላችሁ ምን ማለት ነው ዝም ይካላችሁ የነሱ ባህሪያ ናችሁ አሁን የሷ ነገር አንድ አንድ እንደሷ አለ አስተሳሰብ ያለ ሰው ይሰማል የሷ ነገር እንደዛ እንደነዚህ አይነት ሰዎች አላህ ይስራችሁን ይስጣችሁ በያላችሁበት እናንተ ዱአ ማረግ አለባችሁ በጣም አሳዝናል ከአብይ ጭንቅላት ላይ ደግሞ ወረዱ ወረድ ይበሉ እነት እንደ አብይ አይነት አስተዳደር እስከዛሬ እስከ እድሜ ራሴን ካወቁ ጀምሬ
ስንት እስከ አራት አምስት መንግስታቶችን አይቻል። እንደ አብይ አይነት ግን አላየውም። ከአብይ ጭንቅላት ወረድ በሉ የምር ማለት ነው። ጀዋር መሐመድም ደግሞ ያለ ጥፋቱ ብዙ ሰዎች ተታስሯል። ግን ሁሉም ሲያጣራ ሁሉም ሲጣራ ማውጣታቸው አይቀርም፣ መፍታታቸው አይቀርም፣ ይፈታሉ። ግን ይታሰሩ፣ ሀገር እስኪረጋጋ ድረስ ሁሉም ነገር እስኪጣራ ይታሰር። ሰው ታስሮ ይፈታል፣ ችግር የለውም። ግን እዚህም እዛም የሌለ ነገር አትለጥፉ፣ የሌለ ነገር አታውሩ። ይሄ ምን አሁን ምን እንደሚል ይዩት፣ ይዩት። ይሄ እዚህ ጋር አሳያቸው። እውነት በጣም ያሳዝናል። አሁን እንዲህ ይባላል? ይሄ አሁን ጭንቅላት አለው? ይሄ እንደዚህ ይሄ ወሬ አሁን ጭንቅላት አለው? እውነት ቀጥቅጦት ጎትቱት፣ አብይን ቀጥቅጦት ጎትቱት። አሁን እሱ እንዳለው የሚያረጋ አለ? እሱ ቢጠለው ከስንት ሚሊዮን በላይ አብይን የሚወድ አለ? አያቅም፣ ጭንቅላት የለውም፣ ደነዝ። እውነት ማለት ነው። በጣም አሳዝናል። ምን አይነት ጭንቅላት ነው አለው? ቀጥቅጦት ጎትቱት፣ አብይን እኮ ነው። ወይኔ አብይ፣ እውነት እውነት፣ እንደ አባት እንደ አባት፣ እንደ ሀገር አስተዳደር ሳይሆን እንደ አባት ነው የሚያየው። ማን ነው በዚህ ሰዓት መንግስት ማለት ከወንበሩ ወርዶ ሁሉም ሀገራት ኢትዮጵያ ውስጥ ከ83 በላይ ብሔር ብሔረሰቦች ጋር እየዞረ ተራ በተራ እየዞረ የሁሉም ብሔር ብሔረሰብ ባህሉን ሁሉም ቦታ ዞሮ ቼክ የሚያደርግ ዞሮ ቀበሌ ቀበሌ እያንዳንዱ ቀበሌ ሳይቀር ማለት ነው አብይ፣ ቀበሌ ቀበሌ ሳይቀር ዞሮ ቼክ የሚያደርግ ዞሮ የሚያይ ቆሻሻ ቆሻሻ ነው ሳይል እስከ ማሳ ከትንሹ ከሱ ከትንሹ ጋር እኩል ሆነ ቼክ የሚያደርግ ሀገሪቱን እየዞረ ቼክ የሚያደርግ ሞራል የሚሰጣ እንደዚህ አይነት መንግስት አጋጥማቸው ያውቃል? ኢትዮጵያ ውስጥ ከአዲስ አበባ እንኳን አልወጣም። ከቤተ መንግስት መውጣት ቀርቶ ከአዲስ አበባ አልወጣም። ከዚህም በፊት እንደዚህ አይነት መንግስት አይቼ አላውቅም። እውነት ከሀገር ሀገር እየዞረ ኢትዮጵያ ውስጥ ብዙ ብሔር ብሔረሰቦች ሀገር አለ አይደለም? ይሄ ደግሞ ዘረኝነት እንዳይመስላችሁ። ብዙ ሰው በዚህ ሰዓት አንዳንድ ነገር ሲወራ ዘረኝነት ወደ ዘረኝነት ይወስዳል። እኔ ኢትዮጵያዊ ነኝ፣ ግን ማንነቴ ወልጄ ያደግኩበት የግድ ቦታና ስም አለው እና እንደዚህ ሲወራ ሁል ጊዜ አንዳንድ ሰው ማለት ነው በጣም ይገርማል። እውነት አንድ ሰው ለምሳሌ እኔ ለምሳሌ እንበልና እኔ ቢጠፋ ፎቶዬን ታውቃላችሁ፣ ለምሳሌ እቺን ልጅ አፈልጉልኝ ትላላችሁ። ምሳሌ ነው የሚያመጣላችሁ። ዝም ብላችሁ ሰው ወይ ሀገሩን ያደገበትን ሀገር ስምም ሲጠራ ዘረኝነት ትላላችሁ። ዘረኝነት አይደለም ደግሞ ይሄ። ምሳሌ እኔ ቢጠፋ የኔን ፎቶ ለጥፋችሁ ምንድን ነው ብትሉ፣ እቺን ልጅ አፈልጉልኝ የት ነች እንበል። ምሳሌ ኢትዮጵያ፣ እቺን ልጅ ኢትዮጵያ አይነት ፈልጓት ብላችሁ ጻፉና ለጥፉ፣ የት ያገኙናል? ሀታ የኔ አካባቢ ሰዎች እንትን አይቶ አያገኙኝም። ኢትዮጵያዊ ነኝ ግን ወልጄ ያደግኩበት ቦታ ስም አለሁ። እንደዛ ነው ይግባችሁ። አንዳንድ ሰዎች ምንም ማይገባችሁ አላችሁ፣ የምር ማለት ነው። ምንም የማይገባችሁ ደነዝ አንዳንድ ሰው አለ። ወደ ዘረኝነት ወደ ፖለቲካ ሁሉም ነገር ለቃቅሞ ለቃቅሞ የሚወስድ ሰው የሚያጋጫ ከዚህም ከዚህም ለቃቅሞ አገለባብጦ ያጋጫል ሰውን። እዛ ፌስቡክ ሄዶ ይለጥፋል፣ ቴሌግራም ሄዶ ይለጥፋል፣ ኢንስትግራም ሄዶ ይለጥፋል። አኡዙ ቢላህ ሚነ ሸይጣን ረጂም። በጣም አዘንኩ እውነት ማለት ነው። አንድ ሰው በሞተበት ይሄ ሁሉ ጭቅጭቅ፣ ይሄ ሁሉ ጸብ በየሚዲያ ይሄ ምንድን ነው? ከላስ አለፈ፣ ሞተ እኮ አይመለስም። ሌላኛው ደግሞ እንዳይሞት ሀገር ውስጥ ያለ ጭቅጭቅ እንዳይፈጠር ሰላምን መፍጠር አለባችሁ። ስለ ሰላም ስለ ፍቅር ማውራት አለባችሁ። ሚኒሊክ የአማራ መሪ አይደለም። ሚኒሊክ ሰው በላ ነው፣ አውሬ ነው። በነፍጠኛ በነፍጥ በመሳሪያ የሚያምን ያን ስንል በእነሱ ክልል በእነሱ አካባቢ ላይ ይሄንን ነገር ደግፈው እኛን ከህዝቡ ለማጣላት እኛን ከብሔር ጋር ለማጋጨት የሚያደርጉትን ነገር አትቀበልትናትና ኦሮሞ በሺ የሚቆጠሩ በሬቻ ሊሞተው ኢትዮጵያ ነፃ ያወጣው ምንድን ነው?
ኢትዮጵያን ማስደብ ጀመራችሁ ዛሬ ገና ብዙ ቦታ ያያየው ነው እነት በጣም አሳዝናል እነት አላህ ሊቦና ያስፋት ፈጣሪ ሊቦና ያስጣችሁ ሌላ ምንም አይደለም ግን እናት ኢትዮጵያን የሚነካሰው እነት እነት ሌለበት እነት የቲም ዞሬ የቲም ዞሬ ማግበያይ ዞሮ ዞሮ ኢትዮጵያን ኢትዮጵያነቴን አልክድም ኢትዮጵያ አይደለሁኝም በቃ ኦሮሞ በኦሮሞነት ኦሮሞ ማለት ምንድነው? ኦሮሞ አማራ መድርሹ ስንት ሀገራት አለ? ብዙ ሀገራት አለ። ሁሉም ተሰባስቦ ምንድነው የሚሆነው? ኢትዮጵያ ነው የሚሆነው። ኦሮሞ ኦሮሞ ነው። ማንነትሽ ነው እሱ ወይ ማንነት ነው ተወልደ ያደግክበት ነው። ግን ሀገሪ ማን ነው? ሀገሪ ኢትዮጵያ እኮ ነው። ሀገር እኮ ሀገራችን የሁላችንም ሀገር እኮ ኢትዮጵያ ነች። ዘር ቀለም ምንም አይለያትም ኢትዮጵያ ኢትዮጵያ ነች አንድ ነች ተወልደን ያደግንበት ነው ያ ያሲን ኦሮሞ አማራ ስልጤ ወለጌ መድርሹ ይሄ ተወልደን ያደግንበት ማንነታችን እንጂ ሀገራችን የሁላችንም እናት ኢትዮጵያችን አንድ ነች እቺን ማወቅ አለብሽ በጣም አዝናለሁ በያላችሁበት ዱአ አርጉ በየሃይማኖታችሁ ጸሉ ዱአ አርጉ ለሀገራችን ሰላም አሁን መጨነቅ አለብን ዛሬ ላይ በጣም ከፍተኛል ዛሬ በጣም እነት ማለት ነው ኢትዮጵያን የሚክድ ሰው ወጣ እነት ብዙ ቦታዎች ሲያይ በቲክቶክ በተለያየ ሚዲያ እንዲሁን አብይ ከአብይ ላይ ደሞ ወረድ ይበሉ ወይ አብይ ምን ማድረግ ምን ሊያረጋችሁ ነው ፈልጋችሁ እስኪ ንገሩኝ አብይ እያንዳንዳችሁ መሄዶ ቤተሰባችሁ ወይስ ሰውን ሊጠብቅ ነው ፈልጋችሁት ነፍሱን ይማራውና አሁን ሞቷል አጻሉን አብይ ያልገደለም አብይ ነው ገደለ ሌላ ማንንም አይደለም የሚልም አለ አስቡት አብይ ከቤተ መንግስት ወጥቶ ሄዶ ወደ ኦሮሞ ሄዶ ወደ አዳማ ሄዶ ገደለ አላሁ አክበር በጣም አሳዝናል የምር በጣም አዛዝናል ወይስ ንገስ አብይ ሄዶ አጫሉን ሊጠብቅ ነው የፈለጋ እስኪ ንገሩኝ አብይ በዚህ ውስጥ ምን ላርግሽ አብይ ምን አረጋል አብይማ በጣም እየለፈኑ ኢትዮጵያችን በአንድ አመት ውስጥ የተቀየረችው ካሁን በኋላ ደግሞ የበለጠ ልትቀየር ባለሙሉ ተስፋ ነኝ ኢትዮጵያችን ካሁን በኋላ ገና ትለወጣለች ገና ትቀየራለች አሁን በአንድ አመት ውስጥ አብይ ከገባ በኋላ በአንድ አመት ውስጥ ብዙ ተቀይራለች እነች ብዙ ለውጥ አሳይታለች በአብይ ማለት ነው አብይ ከገባ በኋላ ከዚህ በላይ ምን ፈልጋችሁ ሀገራችሁን ብዙ ለውጥ አሳየ ከዚህ በላይ ምን ፈልጋችሁ እሱ የሚያረጋውን ስራ በማድረጉ ላይ ያረጋል እንጂ እኔ መጥቶ ወደ ቤተሰቤ መጥቶ እኔን አይጠብቅ ወይ እናቴን ሄዶ ይጠብቅ ሊበል ወይስ እንዴት ነው እናቴ ለምሳሌ እንበልና እናቴ አርጋውና አንድ ነገር ቢደርስበት አብይ ነው እንዲያደረገ ጆሃር ነው እንዲያደረገ ከአብይ ሌላ አይደለም ማለት አለብኝ ላ ምን ያርግ አብይ መጥቶ ወደ እናቴ ሄዶ ይጠብቃት ምትወጣበት ምትገባበት ይጠብቃት አጫሉ ምገባበት ምወጣበት አብይ ኮዋላ ሄዶ ይጠብቀው እንዲነፈልጋችሁት አራከ አብይ ላይ ወረድ ባለ የሞተ ሞቷል ምንም ማረግ አይቻልም አይመለስም ቢመለሳው አይመለስም የሞተ ሞቷልና አሁን ቀሪ ሰው እንዳልቅ እርስ በራስ እንዳይጋጭ ዱአ አርጉ ጻሉ ባያላችሁበት ሰላምን ሲበኩ ስለ ሰላም አውሩ ሀገራችን ሰላም አድርግልኛላ ዋና ሰላም ነው የሚበልጠው ኡነት በጣም አሳስቦኛል የምር ማለት ነው ከዚህም ሰው እርስ በራስ እየተባለ ምንድነው የት ነው የሚነደው እኛኮ እዚህ ጋር አንቀረም ሁላችንም እኮ ሀገር አለን እንሄዳለን ሀገራችን ያው ኢትዮጵያ ነች ቢጠላትም አንዳንድ የሚጠሉት አላችሁ ኡነት በጣም አሳዝናል የምር ማለት ነው
ተወልዳችሁ ያደጋችሁበትን ሀገር ካሰደባችሁ ይሄ ምንድን ነው? አሁን እናንተ እዚህ ሀገር አረብ ሀገር ትዘልቃላችሁ? አትዘልቁም። አረብ ሀገር የመዳም ዋይፋይ ተመችቶኛል ብላችሁ እዚህም እዛም እየገባችሁ ሰው ማጋጨት። ነገ እኮ ትታችሁ ትሄዳላችሁ እንጂ እዚህ የሰው ኩሽና አትኖሩም። ዝም ብላችሁ የድስጣችሁን ብትፈገፍጉ ይሻላል። ብዙ ሴቶችን ማለት ነው የምትለጥፉ ነገር ብዙ ቦታ ሳይ እውነት ስራችሁን አርፋችሁ ስሩ። ስጽፉ ስትለጥፉ አሪፍ ነገር ሊጥፉ የሰውን ልብ የሚያረጋጋ ጽሁፍም ቢሆን አንድ አሪፍ ጽሁፍ አለ እኮ። ስለ ሰላም አውሩ፣ በቃ ስለ ሰላም ለጥፉ። ስለ ጥራቻ እየ ስለ ዘረኝነት ተውት። ዘረኝነት አይጠቅመንም። ቢጠቅመናው ምንም አይጠቅምም። ስለ ዘረኝነት ማውራት እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሌ ነኝ፣ እኔ ከሌ ነኝ፣ እኔ ትግሬ ነኝ፣ እኔ ስልጤ ነኝ መድርሹ ምንም አይጠቅመንም። ቢጠቅመናው አይጠቅመንም። ዘረኝነት አይጠቅምም። እና ዘረኝነትን ከዛሬ ጀምራችሁ ችታችሁ ወደ ሰላም ሂዱ። ሰላም ነው የሚያዋጣ። የሚሰሩ ነገር ስለ ሰላም ስሩ። ቪዲዮ ስትለቁስ ስትሰሩ ስትለጥፉ ስለ ሰላም ተናገሩ። የቻላችሁትን ስለ ሰላም አውርታችሁ ሊቀቁ፣ ኸይር ነገር ሊቀቁ። ብቻ ስለ ዘረኝነት ስለ ዝሬት አትልቀቁ። እውነት ማለት ነው እንጂ አንሸራታችሁ ታነሳላችሁ? አታነሱም። ኢትዮጵያ ኢትዮጵያ ነች። ኢንሻአላህ አላህ ደግሞ ሰላም አደርጋታል። ሁሉም ነገር በጊዜው ይረጋጋል። አይቀሬ ነው። የታሰረም ሁሉም ይፈታል። ማ እንደገደለው አሁን አይታወቅም። ህዝቡ ዝም ብሎ ይታመሳል እርስ በራስ። ማ እንደገደለው እከሌ ነው ተብሎ የታወቀ የለም። አንዱ መንግስት ነው፣ አንዱ ጆር ነው፣ አንዱ እከሌ ነው፣ አንዱ እከሌ ነው በስ እንጂ ማንም ያወቀ የለም። ለዛ ተረጋጉ፣ ዱዓ አርጉ። ፈጣሪ መለመን ሀገራችን ሰላም አርግልን ብላችሁ በሻሸመኔ አሁን በጣም አሳዛኝ ነገር ተፈጥሯል። ዛሬ ራሱ ይኸው በሻሸመኔም ጥል ተጀመረ። ይሄ ሁሉም ቦታ እየዞረ እኮ ነው። ከዚህ ወደዛ ወደዛ። ስለ ዘረኝነት ሼር እያረጋችሁ አንዱ ያያል፣ ነገ ደግሞ አንድ ቦታ ይጀምራል። ይሄን ያህል እንዴት እንዲህ ተባለ አንዱ ይነሳል። አረ አላህን ፍሩ፣ ፈጣሪያችሁን ፍሩ። ሰላምን ስበኩ፣ ሰላምን ለጥፉ። ስለ ሰላም አውሩ። ቪዲዮ ስሰሩም ስለ ሰላም የቻላችሁትን ያህል ስለ ሰላም ቪዲዮ ስሩ። ፈጣሪያችሁን ፈርታችሁ ስለ ዘረኝነት አቁሙ። ካሁን በኋላ እውነት በጣም አዝኛለሁ። ምን ሀገር አለኝ ብዬ ሊያስብ እውነት ማለት ነው። ሀገሬ ሊሄድ አሁን ትንሽ ጊዜ ነው ቀረችኝ እያሰብኩ ነው። ሰላም ከሌለ ምንም ደስታ የለኝማ። ምን ደስታ አለኝ? ይኸው ቢሶ ቢሶ የሀገራችን ኢንተርኔት ተዘጋ። ጸጥ ብለን ተቀመጥን። ይኸው ቤተሰቦቻችን በምን ይናገኝ? ይህ ሁሉ የሚነሳው በሶሻል ሚዲያ ተነሳ ነው። እርስ በራስ መጋጫት፣ እርስ በራስ መጋጫት። አረ ፈጣሪያችሁን ፈርታችሁ ዱአ አርጉ፣ ጸሉ። በየ እምነታችሁ ዱአ አርጉ። የሀገራችን ሰላም ለእኛ ሰላም ነው። በየ ስደት ዓለም ላይ ያለ ነው። ሀገራችን ኢትዮጵያ ሰላም ስትሆን እኛ ሰላም ነን። ኢትዮጵያ ሀገራችን ሰላም ካልሆነች ይኸው በየሚዲያ ምንም ሰላም የለም። ሳ እናንተ ነው ሰላም ማፍጠር የምትችሉት፣ እናንተ ናችሁ። ካሁን በኋላ ስለ ሰላም አውሩ፣ ይባካችሁ ሰላምን አውሩ። ስለ ሰላም ቪዲዮ ስሩ። ስለ ዘረኝነት ካሁን በኋላ ተው። ሰላም አለይኩም ወራህመቱላሂ ወበረካቱሁ።